ሶዳ ሬዲዮ ሄሎ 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 አዲስ አበባ የኦብዘርቪያ ጨረባ ነጎዴ ድንገት በማርስ ላይ ይኖሩ ይሆን እንዴ? ከተሳፈራችሁ አብረና ያለን ቦታ ላጣችሁ መረጃ እንሰጣለን። የመሴ ሪዞርትን ከፍቷ አዳመጠ የመረጃ ሻኛ በብላሽ ቆረጠ። የመሴ ሪዞርት አየር ላይ ከወጣ ገለል ገለል አለ የመረጃ ቋንጣ የሚላችሁ መሴ ሪዞርት በለተ ሰኞ የመጋቢት 14 የሳምንቱ መጀመሪያ ፕሮግራም ላይ እንገኛለን። ሰዓታችን ከመጠናቀቁ በፊት አርብም ለዛሬ ያሳደር ነው ፕሮግራም አለ። የተጣራጣሪውን ኢትዮጵያዊ መጨረሻ እንመለከታለን ብለን ወደ እናንተ ለማድረስ ጥረት ያደረግን ነበር። ሰዓቱ ደረሰና ስሞን ደረጀ ይህንኑ ተጣራጣሪ ኢትዮጵያዊ ወደ እናንተ ሊያደርስ መስመሩን እየተጠባበቀ ይገኛል። ሲማ መስመሩን ይረከባል። አመሰግናለሁ መሲ። ተጣራጣሪውን ኢትዮጵያዊን በተመለከተ ዛሬ ጉዳዩን እናነሳለን። ምንድነው የተፈጸመው የሚለውን በስፋት የምንመለከተው ጉዳይ አለን። በዚሁ በሀገራችን በአዳማ ከተማ ላይ የተፈጸመ ጉዳይ ነው። ነገር ግን መጀመሪያ የግለሰቦቹን ትውውቅ መመልከት ይኖርብናል። ሙሉቀን በላይነና ቤተልሔም ጌታነ የተባሉ ሁለት ጓደኛማቾች አብረው ለበርካታ ጊዜ በጋራ ያሳልፋሉ። በመካከላቸው ያለው ጓደኝነት እያደረ እየጠነከረ ይሄድና በፍቅር የበለጠ ደግሞ ይተሳሰራሉ። ሙሉቀን በላይ የጅቡቲ ሹፌር ነው። በተለይ የከባድ መኪና አሽከርካሪ ሲሆን ለወድስላየ ጊዜ በተለያየ ቀናቶች ወደ ጅቡቲ ያመራል። ቤተልሔም ጌታነ ደግሞ በ2010 ዓመተ ምህረት በቢዝነስ ፊልድ ተመርቃ ዲግሪዋን ይዛለች። 2011 ላይ ደግሞ በተለያዩ ስራዎች ላይ የተንቀሳቀሰች ትገኛለች። ታዲያ ሁለቱ ጥንዶች ቀደም ሲል እንዳነሳሁት ሙሉቀን ወደ ጅቡቲ በብዛት ስለሚያመራ ቤተልሔም ጅቡቲ መሄድ ስለማትችል ያላት አማራጭ ከአዲስ አበባ ወደ አዳማ ይሄደች ከሙሉቀን ጋር ጥሩ የፍቅር ጊዜ በጋራ ያሳልፋሉ። ታዲያ ወደ አዲስ አበባ ከመሄዷ በፊት ግን ወደ በኋላ ላይ በስፋት ምንመለስበት ቤተልሔም ከጓደኞቿ ጋር በነበራት ቆይታ ሁሉ ስለ ሙሉቀን እና ስለ ፍቅር ግንኙነቷ ስታነሳ እጅግ አብዝታ እንደምትወደው ትናገራለች። ከዚህ በተጨማሪም ከሱ ጋር ያላት ፍቅር ምቾት የሚሰጣት እንደሆነ አብዝታም እንደምትወደው ትናገራለች። ከዚህ በተጨማሪም ብዙ ጊዜ ግን የምታነሳለት ነገር ሙሉቀን በጣም ቀናተኛ ተጠራጣሪ መሆኑን ታነሳለችና ሲቆጣ በጣም እፈራዋለሁ ኃይለኝነትም አይበታለሁ ስትል ትናገራለች። በጨዋታቸው መሃል ሁሌም ለጓደኞቿ እንታነሳላቸው ነው። ከዚህ ያለፈ ግን የመረረ ጸብ በእነሱ መካከል ተፈጥሮ እንደማያውቅ ስለ ባህሪው ብቻ ስታነሳ ግን ቀናተኛ ነው ተጠራጣሪ ነው የሚለውን ነገር ታስቀምጣለች። ከዛ ግን የከፋ ባህሪ የለበትም ብላ ነው የምትናገረው። በዚህ መሃል እንግዲህ ፍቅራቸው ይቀጥላል። እንደተለመደው ሁለቱ መገናኘት ሲፈልጉ ቤተልሔም በቀጥታ ተነስተው ወደ አዳማ ታመራለች። እሱም ከጅቡቲ ቀጥታ እንግዲህ በአዳማ መስመር ሲመጣም አብረው ጥሩ ጊዜን አዳማ ላይ ያሳልፋሉ። ነሐሴ 11 ቀን 2011 ዓ.ም ተመረጥም የሆነው የነበረ አብረው ይገናኛሉ። እንደወደዱትም እሷ ከአዲስ አበባ እንደመጣች ሲዝናኑ ያመሻሉ። ማምሸት ብቻም አይደለም ተከራይተው በያዙት ክፍል ውስጥ አብረው የማደር ልምድም ነበራቸው። በዚሁ ቀን እንግዲህ ነሐሴ 11 ቀን 2011 ዓ.ም ተመረጥ ወደ መኝታ ክፍል ከገቡ ላገን ምንም ድምጽ ሳይሰማ በመካከላቸው ጥሩ ጊዜ ያሳለፉ እንደነበረ ይነገራል። ታዲያ ቤተልሔም በዛ በነበረችበት ጊዜ ግን በመካከላቸው ምን እንደተፈጠረ ሳይታወቅ እርሱ ቤተልሔም ላይ የኃይለር ምጃን ይወስዳል። የወሰደው የኃይለር ምጃ ምንድነው? ጭንቅላቷን በቀኝ ጥይት አንድ ጊዜ ይመታና ህይወቷ እንዲያልፍ ያደርጋል። በዚህ ጊዜ ድምጽ አልተሰማም። ከጎን የተከራዩ ሰዎችም ምንም የሚያቆት ነገር የለም። ድርጊቱን ግን እርሷ እንደፈጸመች አስመስሎ በከፍተኛ ጩኸት ጎረቤት እንዲሰበሰብ ያደርጋል። በአፋጣኝ ወደ ህክምና ስፍራ እንድታመራ ያደርጋል ማለት ነው። ጩኸቱን ስለሰሙ በርካቶችም በቀጥታ ወደ ሆስፒታል ያመራሉ። ወደ አዳማ ወደሚገኘው እንግዲህ አጠቃላይ ሆስፒታል ካመሩ በኋላ ግን የህክምና ባለሙያዎች የተመለከቱት ነገር ጥርጣሬ ፈጥሮባቸዋል። በእርግጥ ከኋላ በኩል ነው ጭንቅላቷን የተመታችው። አንድ ሊመታት ወይም ሊጥላት የፈለገ ሰው ከኋላ ሳይሆን ከፊት ሊመታት ይችላል ወይም ሽጉጥ ከደቀነ። ይህ ግን ከኋላ በኩል እንዴት ራሷን ልታጠፋ ቻለች የሚለው ነገር የህክምና ባለሙያዎች እንዲጠራጠሩ ያደርጋል። አንድም ደግሞ ህይወቷ አልፏ ነው የደረሰችው ሆስፒታል። በዚህ ጊዜ ይሄን ነገር ፖሊስ መመልከት አለበት ብለው በቀጥታ ለአዳማ ፖሊስ ጉዳዩ እንዲተላለፍ ያደርጋሉ። የአዳማ ፖሊስም በስፍራው ደርሶም የሚፈልገውን መረጃ ይሰበስብና ተከሳሽ ያለውን ወይም የተጠረጠረውን ሙሉቀን በቁጥጥር ስር ያውለዋል። በእርግጥ እዛ ጋር ሙሉቀን ተጎጂ ሆኖ ነው የቀረበው። ፍቅረኛ ራሷን አጠፋች በሚል ተጎጂ ነው የሆነው የቀረበው። ፖሊስ ግን በርካታ ነገሮችን ይጠራጠራል። አንድም ራሷን ካጠፋች ራሷን ያጠፋችበት ሽጉጥ የታለ የሚለው ነገር ያጠራጥረዋል። ሽጉጡ አልተገኘም። በዚህ ጊዜ እንግዲህ ሙሉቀን አንድ ነገርን ይናገራል። ሽጉጡን ሸሽጌዋለሁ የሚል ነገር ያነሳልና ወደ
ሽጉጡን ለፖሊስ ይሰጣል። ራሷን ካጠፋች ለምን ርቃኗን አስተገኘች የሚለው ደግሞ የፖሊስ ጥያቄ ሁለተኛ ይሆናል። እዛ ክፍል ውስጥ ምን እንደተሰራ አይታወቅም። ሙሉቀንና ቤተልሔምን ምን እንዳጨቃጨቃቸው አይታወቅም። ነገር ግን አንድ ርቃኗን ተገኝታለች። ከዛ ባለፈ ደግሞ በቤት ውስጥ ሽጉጡን ራሷ ላይ ያጠፋች ከሆነ እንዴት ያሽጉጥ ቢያንስ ከጣቷ ሊወድቅ ይችላል ከጇ ሊወድቅ ይችላል ሙሉ ለሙሉ ግን እንዴት ይሰወራል የሚለው ነገር አጠራጣሪ አድርጎታል። ራሷን ካጠፋች ቤተልሔም አሁን ፖሊስ ሶስተኛ የመረመረው ነገር ሽጉጡ መጥፋቱ ብቻም ሳይሆን ሽጉጡን ከመደበቅና ድረሱ ሊንካ ማለት የቱ ይቀድማል የሚለው ነገር እንዲጠራጠርም ፖሊስ ያደርጋል። በዚህ ጊዜ እንግዲህ ሙሉቀን ራሱን ለመሰወር ያደረገበት ነገር ሁሉ እንዲጋለጥ ምክንያት ይሆናል። ፖሊስም የተለያዩ ማስረጃዎችን አጠናክሮ በሙሉቀን ላይ በመሰረተው የክርክር የምርመራ ሂደት እንግዲህ እርቃኗ መሆኗ ከዚህ ባለፈ ደግሞ አብራሳለች እንዴት ራሷን ልታጠፋ ቻለች የሚለው ነገር በምርመራ ያጠናክራል። ከዚህ በተጨማሪነትም ደግሞ ከአዲስ አበባ ስትነሳ ሽጉጥ ሳይኖራት እንዴት ራሷን ልታጠፋ ቻለች ባንተ ሽጉጥስ ከሆነ ራሷን ያጠፋቸው ይህ እንዴት ሊፈጠር የሚችለውን ነገር ያጠናክርና ወደ አዲስ አበባ በቀጥታ ጉዳዩ ያመራል። ጓደኞቿን በዚህ ወቅት ማነጋገር ሲጀመር ጓደኞቿም በተለይ በሐዘን ወቅት ላይ ስለ ሙሉቀን ተጠይቀው በመካከላቸው ያለው ፍቅር አንድ ጊዜም ጸብ እንደሌለበት ነገር ግን ቀናተኛና ተጠራጣሪ ነው የሚለውን ነገር ይናገራሉ። ፖሊስ እነዚህ ነገሮች አጣርቶ ሲጨርስ ለአዳማ ከፍተኛ ዞን አቃቢ ህግ ይልካል። አቃቢ ህግም ክስ መስርቶ ለአዳማ ልዩ ዞን ከፍተኛ ፍርድ ቤት ያቀርባል። ከዛም መዝገቡን በአይን በሰነድ እንደዚሁም ደግሞ በማስረጃ ተመልክቶ ሲመረምር ከቆየ በኋላ በመጋቢት 10 ቀን 2012 ዓ.ም ተመረተ በኋላው ችሎት ተከሳሹን ጥፋተኛ ነበር ማለት ሙሉቀን በላይ በ18 ዓመት ጽኑ እስራት እንዲቀጣ ውሳኔ ተላልፎበታል። በዚህ በያዝነው ወር ውሳኔው የተላለፈ ጉዳይ ነው። የሁለቱ ፍቅረኛሞች ጥል ግን በማከላቸው ምንም ነገር ሳይገባ ሰው ሳይገባ በሙሉቀን ተጠራጣሪነት ከዚህም ባለፈም ደግሞ ቅናት ተጨምሮበት ፍቅረኛውን በዚህ ባለው መንገድ አጥቷል። ጉዳዩ አነጋጋሪ ሆኗል። በተለይም መስያ ያነጋገረው ከድርጊቱ በኋላ የሄደበት ርቀት እኔ አልፈጸምኩም ብሎ የሄደበት ርቀት ትንሹ የወንጀሉን ሂደት ለመደበቅ የሞከረበት ነበር። ነገር ግን ሆስፒታሉ ሳይቀር እንዲጠራጠር አድርጎታል። ፖሊስ ደግሞ መጨረሻ ላይ ጉዳዩን በዚህ ባለው መልኩ ፍጻሜ እንዲያገኝ ረድቷል። የተከታተላችሁን ስለሆነ ካሰፋ ነው ይሄንን በጣም ሰው ቢማርበት ከቅናት ዛር ብንወጣ ለሚል መልእክት ለማስተላለፍ ነው። አሁን በቀጥታ የምንተላለፈው ቀደም ብለን እንዳስተዋወቅናችሁ ሲጃራ ያጋለጠው ሲጋራ ነው። ሲጃራ ቶባኮ እዚያ ሲጃራ ያጋለጠው ወንጀል ወደ ምንመለከትበት የመሴ ሪዞርት ሰዓት ላይ ደርሰናል። ዛይረ ሌዲ ኤልሳ ሰፋ ሲጃራ ያጋለጠው ወንጀል አስመልክታ ለሪዞርቱ ቤተሰቦች እንደሚከተለው ታቀርባለች። መስመሩን ለኤልሲ ይለቃለን። አመሰግናለሁ መሴ። ወቅቱ 1985 ነው እንደ አውሮፓያን አቆጣጠር። የአዲስ ዓመት ዋዜማውን ሰዎች በልዩ ሁኔታ አሳልፈው በምሽት ከበባት እንግዲህ የአዲስ ዓመት ዋዜማ ሲሆን ወይም አዲስ ዓመት ገብቷል ሲባል ምን ያህል ደመቅ ያለ ስነ ስርዓቶች በውጭ ዓለማት እንደሚካሄዱ ይታወቃል። በዚህ ወቅትም እንግዲህ በ1985 ከ35 ዓመታት በፊት የአዲስ ዓመት የእንኳን አደረሳችሁ ስነ ስርዓት ነው። ደስታው፣ ምግቡ፣ መጠጡ በተለይ ደግሞ ሬስቶራንት ውስጥ ቤተሰብ፣ ጓደኛ ከፍቅረኛና ከሌሎችም ጋር ሆነው በጋራ የሚያሳልፉበት ነበር እና በአንዱ ሬስቶራንት ውስጥ የ23 ዓመቷ ወጣት ከሌሎች ጓደኞቿ ጋር አዲስ ዓመት በዓሉን በተለየ ሁኔታ እያከበረች ነበር። ድንገት ግን የአስገድዶ መድፈር ወንጀል ተፈጽሞባትና ህይወቷ አልፎ ትገኛለች። እቺ የ23 ዓመት ወጣት ናት። ወቅቱ ላይ ፖሊስ ገዳዩን ለማግኘት ለፋ። የሚገርመው ነገር በሰውነቱ አካባቢ የተገኘ የዲኤንኤ ናሙናን ይዞ ገዳዩ ማን ነው የሚለውን ነገር ለማግኘት ፖሊስ ሳይሳካለት 35 ዓመታት ያልፋሉ። ይቺ እናት ህይወቷ ሲያልፍ ያለ እናት ያለ አሳዳጊዎቹ አንድ ልጅ ነበራት። ልጁም 35 ዓመት ሞላው። የእናቱን ጣዕም ሳያገኝ ማለት ነው። ቤተሰቦቿ እህቷ አለች፣ እንደዚሁም ደግሞ ልጇ የእናታችን የእናቴ ገዳይ ወይ የእህቴ ገዳይ ማን ነው የሚለውን ነገር ሳያውቁ ሁሌ አንጀታቸውን እንደበላቸው፣ ገዳዩ ደግሞ አልታወቅኩም ብሎ በነጻነት ሲንቀሳቀስ ነበር ማለት ነው። የዚህች ሟች ገዳይ ማን እንደሆነ ሳይታወቅ 35 ዓመታት ያልፋሉ። ታዲያ ከነዚህ ዓመታት በኋላ አሁን ላይ እንግዲህ በህይወት ብትኖር 58 ዓመት ይሆናት ነበር ማለት ነው። ፖሊስ ምንድነው ያደረገው? ከሷ አጠገብ የተገኘውን ዲኤንኤ እነሱ ጋር እንግዲህ የሚያስቀምጡበት ዳታቤዝ አለ። 40 ዓመት ይሁን 50 ዓመት ይሁን የሚቀመጥበት የህዝብ ዳታቤዝ አለ። እዛ ላይ ያንን መረጃ አስቀምጠውት ነበርና ከሷ አጠገብ የተገኘው ዲኤንኤ ሲመረመር ወደ ተለያዩ ሰዎች ይመራቸዋል፣ ፖሊሶችን ማለት ነው። 35 ዓመታት ሙሉ
የሚወስዳቸው የአንድ ቤተሰብ ዝርያ ወዳላቸው ሰዎች ቤት ነው ወዳላቸው ሰዎች ጋር ነው የሚመራቸው ዲኤንኤው ማለት ነው እንግዲህ ነገሩ ሲደጋገምባቸው ፖሊስ ከ35 አመት በኋላ ይሄ የቤተሰብ ትሪ ወይም ደግሞ ቤተሰቡ ማን ማንን ወለደ ማን ከማን ጋር ተዛመደ የሚለውን ነገር ቅርንጫፎቹን ፖሊስ እየሰራ መከታተል ሲጀምር ወደ አንድ ሰው ይመረዋል ማለት ነው። ኦኬ። ብዙ ጊዜ እንግዲህ የዚህ ሰው የገዳይ ነው የተባለው ሰው የቅርብ ዘመዶች ወደ ሆኑ ይደርሱና መጨረሻ ላይ ግን ውጤታማ ሳይሆን ይቀራሉ። ይመለሳሉ። ፖሊስ እንግዲህ 35 አመታት አካባቢን ጥረት ካደረገ በኋላ ወደ አንድ ሰው ጋር የወንጀሉ አፈጻጸም ወይም ደግሞ ወንጀለኛ ነው ወደሚሉት ሰው ጋር ያደርሳቸዋል ማለት ነው። ይህ ሰው መጨረሻ ላይ ታወቀበት መንገድ ነው በጣም የሚያስገርመው። ኦኬ። ያጨስና የሲጋራውን ቁራጭ ይጥለዋል በመስኮት ይጥለዋል ያንን ከጣለ በኋላ ፖሊሶቹ አንስተው ሲመረምሩት በርግጥም ከ35 አመት በፊት የ23 አመቷን ወጣት የገደለው ሰው እሱ መሆኑን ለማረጋገጥ ይችላል ማለት ነው በግድያና በአስገድዶ መድፈር ወንጀል ክስ ተመስርቶበት ይሄው 35 አመታት ሙሉን በርግጥ የህሊና ወቀሳ ሰዎችን ባያውቁት ህሊናው ያውቃል ህሊናው ይወቅሳል ምንጭስ አይደለም ወንጀለኛም ቢሆን እንግዲህ ከባድ ነው አንዳንድ የሰው ልጅ አምሮ በወንጀል ድርጊቶች አንዳንድ ሰዎች በራሳቸው ቁጣት መስጠትን እንዲህ አይነት የወንጀል ድርጊቶችን ትክክል ነው ብሎ የማመን ግን ደግሞ እነዚህ ሰዎች በማህበራዊ ህይወታቸው ጤናማ ያልሆነ ግንኙነት ነው የሚኖራቸው አንዳንድ ጊዜ ደግሞ ራሳቸውን የሚያጠፉ ናቸው እነዚህ ሰዎች አዎ ይሄ ሰው እንግዲህ ለ35 አመት አካባቢ የወንጀሉ ድኳ ሳይደረስበት ከቆየ በኋላ መጨረሻ ላይ በጣላት የሲጋራ ቁራጭ አማካኝነት የገዳይ መሆኑ እንግዲህ ተረጋግጦበታል ማለት ነው 35 አመት የሆነው የሟች ልጅ ምንም እንኳን የናቴን ጣም ባላውቅም አሁን ላይ ምሉነት ተሰምቶኛል በቃ የናቴ ገዳይ ማን ነው የሚለው ነገር ለማወቅ ይያለው ብሏል እህትም ደግሞ 35 አመታት በኋላ አይደለም እስከ መጨረሻው በህይወት ዘመኔ ገዳዩ ይገኛል በያላስበው ነበር ምክንያቱም ፖሊስ በጣም ብዙ ጥረት አድርጓልና አንዳንድ የወንጀል ምርመራ ሂደቶች እንዳልከው መስይ የዚህ የቤተሰብ ቅርንጫፉን ተከትሎ ምክንያቱም ምርመራ ሲያደርጉ የሆነ ሰው ጋር ይሄዳል እዛ ሲደርሱ ይቀየራል ስለዚህ ከዚህ ጋር ተያያዥ ሆኖ ማን ነው የሚለው ነገር ፖሊሶቹም ተስፋ ሳይቆርጡ ከ35 አመት በኋላ ኤልሲዲኒው አሁን ከዘር ቅርንጫፎቹ ጋር ይወስዳቸውና የመጨረሻው ላይ ሲሄዱ አስገድዶ መድፈር አለበት ይሄ ግድያ ግን ዮኒሽ ሴት ጋር ይደርሳል ይመለሳሉ 35 አመት ፋይሉ ክፍቶ ነው ደመኛውን ለሚያስ የተደረገው ጥረት ግን ሚያህል ፖሊሳዊ ጥበብና የዜጎች ደም እንዲው ደመ ከልብ ሆኖ እንዳይቀር ምን ያህል ጥረት እንደሚያደርጉ አስቢው 35 አመት ፋይሉ አልተዘጋም ቴብላቸው ላይ አለ ይመጣሉ እንደው ሸዋኮ ነው አሽተው የሆነ ነገር እንዳለ ገብቷታል ግን አሽተታ ዞሮባት ትመለሳለች ትመጣለች ታሸታለች አሁንም እነኚህ ፖሊሶች ይመጣሉ ለወንጀሉ በጣም ተቃርቧል ግን እንዳልሽው በዘር ሀረጉ ላይ ቅርንጫፎቹ ላይ ሲደርሱ ወደሚቀጥለው ስቴፕ የሚያስዳች ይሆናል ይህን ሰውዬም ጠርጥረውታል ግን በምን ይክሰሱት መጨረሻ ላይ የሲጃራ ቆሮውን አግኝተው ዲኤንኤውን ሲያመሳክሩ 90% በዚህ ሰው እጅ ላይ እንዳለ አገኙ ከ35 አመት በኋላ የሟች ደም ተጣርቶ ፍትህን አግኝቷል መሲ የፖሊሶቹ ጥልቅ የሆነ የምርመራ ዘይቤ እንዳለ ሁሉ ሁሌም በሪዞርታችን ላይ በመናነሳቸው የወንጀል ታሪኮች መሲ እንደምትለው ነገርም አለ የደም ዋጋ ሁልጊዜ የሚጣራል የፍጥረት ታሪክም ሲመለከት ቃይል አቤል ላይ ተነሳስቶ ከገደለው በኋላ ያቤል ደም ወደ ፈጣሪ ተጣራች ይላልና እንግዲህ በሁሉም እምነት ያሉ መንፈሳዊ ነገር ነው ስለከነና ዛሬ ግዴ ይለይልኝ ደርሷል 12 እሺ በክርስትናም በእስልምናም ያሉ እንግዲህ የኢትዮጵያ ትልቁ ሁለት እምነቶች ናቸውና ይሄንን ያምኑበታል ስለዚህ ደም ዋጋ አለው በኢትዮጵያ ታሪክ ውስጥም በጣም ብዙ የተመለከትናቸው አሉ ቀበር ነው ገርለነዋል ማንንም አይደርስበትም ያሉትን ታሪኮች በቡድን ሊሆን ይችላል ይፈጸሙት አንዱ ነገር ያጋለጣቸዋል እነሱ ባልተጠበቁት ነገር ጫውትከናል እነሱ ነው ወስዶ ቀብሯት ከስንት አመት በኋላ ኃይለኛ ጎርፍ መጥቶ አስክሬኑ ብቻ እንዲወጣ እርሻውስ ኢማጂን
እና የሰው ደም መቼም ቢሆን አይቀርም ይጣራል ይጣራናል ልክ ነው መስይ ስለዚህ ያም ስላለ ወንጀለኞችን የሚያድኑ የፖሊስ አካላት ትልቁን ድርሻ ወስዳሉ ነገር ግን ገርሎ ያባቴ ገርላ ገዳይ እንደገደለ ቀረ እንደጠፋ ቀረ የሚባል ታሪክ አይኖርም የሆነ ጊዜ ያ ነገር ይገለጣል ሁኔታው ይፋ ይደረጋልና ብዙ ሰዎች ቢቆጩም ጊዜውን ጠብቆ እንግዲህ ይገለጣል ከ35 አመታት ማለት መስይ ለአንድ ትውልድ 5 አመቶች አይቀርው ነው አንድ ትውልድ በ40 አመት ይለካል ለአምስት አመታት ብቻ ይቀርው ነው እንግዲህ ፋይል ሁሉ ሊዘጋ የሚችልበት ነው ነገር ግን ከ35 አመታት በኋላ ኡነት ወጥቷል በዚህ ጊዜ እኮ ፖሊሳዊ ስራውን እንኳን የሚያከናውነው የመጀመሪያው መርማሪ ተቀይሮ ሊሆን ይችላል አምስተኛው ሊሆን ይችላል ኡነት ነው አምስተኛው ሳጅን ወጥቶ ኢንስፔክተር ገብቷል እንዴ ይቀባበላል ቀበብሎሹ አለ ባንድ ሰው ላይ የሚያልቀደ መልክቶች እንስማና ወደ መጨረሻው ዛሬ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር